ሰላም ጤና ይስጥልኝ አጎራ ቤተሰቦች ብስራት ነኝ። በዛሬው የኤክስነስ ኤፒሶዳችን ላይ የምናየው ምንድነው እንዴት አድርገን ኤክስነስን ከሜታትሬደር ጋር ኮኔክት ማድረግ እንደምንችል ነው። ብዙ ላይ ቲክቶክ እንዲሁም የተለያዩ ቪዲዮዎች ላይ የምታዩት ይኖር ይችላል። የተለመደ አሁን እዚህ በስክሪን ላይ እንደምታዩት ይሄ በሞባይል ላይ ያለው እይታ ነው የሜታትሬደር እና እንደዚህ አይነት ነገር ታዩና ግራ ልትጋቡ ትችላላችሁ። ምንድነው ብላችሁ ጠይቃችሁ ልታውቁ ትችላላችሁ። እሱ ምን ይባላል? ሜታትሬደር ይባላል ማለት ነው። ስለዚህ ኤክስነስ ብሮከራችሁንና ይሄን ሜታትሬደር እንዴት ነው ኮኔክት የምታደርጉት የሚለውን በዚህ ቪዲዮ አብረን የምናይ ይሆናል። በዚህኛው ቪዲዮ ላይ ስፔሲፊክሊ የምናየው ሜታትሬደር ኮምፒውተር ላይ እንዴት ጭነን እንዴት ኮኔክት ማድረግ እንደምንችል ይሆናል። በመጀመሪያ ምንድነው ማድረግ ያለባችሁ ሜታትሬደር 5 ወይም ሜታትሬደር 4 እንደናንተ ምርጫ። በዚህ ቪዲዮ ላይ የምናየው ሜታትሬደር 5 ነው። ስለዚህ ሊንኩ ላይ ትገባላችሁ፣ ዲስክሪፕሽን ላይ ያለላችሁ ከፈለጋችሁ ቀጥታ ወደዚህ ሊንክ ይወስዳችኋል። ከዛ እዚህ ጋር መታችሁ ዳውንሎድ ሜታትሬደር 5 ለዊንዶውስ የሚለውን ክሊክ ስታደርጉ እዚህ ጋር እንደምታዩት አሁን ዳውንሎድ አድርጎ ጨርሷል። ሴትአፑን እንከፍታለን ማለት ነው። ከዛ ሴትአፑ እንደዚህ ኢንስታል ማድረጉ ፕሮሰስ አሁን እንደምታዩት ነው የሚመስለው። በቀላሉ እንደዚህ አድርጋችሁ መጫን ነው። እንደዚህ ይመጣል። ኔክስት ላላችሁ ከዛ ራሱ እንደዚህ ይጭናል ማለት ነው። ብዙም የሚቆይ ነገር አይደለም፣ ውስብስብም ነገር የለውም ማለት ነው። ምን ለማድረግ ኢንስታል ለማድረግ ማለት ነው። እንደምታዩት እንደዚህ ትንሽ ቆይቶ ኢንስታል ያደርጋል። ከዛ በኋላ ደግሞ የሚቀጥለውን አብረን እናያለን ማለት ነው። ሰዓታችን እንዳይወስድብን ይሄ ኢንስታል አድርጎ ሲጨርስ ደግሞ መልሰን እንቀጥላለን። እሺ ጋይስ እንደምታዩት እንግዲህ ኢንስታል አድርጎ ጨርሷል። በቃ ከዚህ በኋላ ፊኒሽ ነው የምትሉት ማለት ነው እዚህ ጋር። ከዛ ፊኒሽ ስትሉ እዚህ ጋር ወደ ብሮዘሩ ነው የሚመልሳችሁ። ጀስት ይሄንን ኤክስ ብላችሁ ውጡ፣ ክሬት ማድረግ አይጠበቅባችሁም። ከዛ እንደምታዩት እዚህ ጋር ራሱ እንደዚህ የመጣው አለ አይደለ? ይሄኛው ልክ እንደዚህ ከመጣላችሁ በኋላ ጀስት ይሄንን እዚህ ጋር ኤክስ በሉት። እንደዚህ ሆነ ማለት ነው። አሁን በመቀጠል ወዴት እንመለሳለን? ወደ ኤክስነሳችን እንመለሳለን ማለት ነው። ከዛ ኤክስነሳችን ላይ ከተመለስን በኋላ ምናልባት ኤክስነስ የሌላችሁ ልጆች ካላችሁ ዲስክሪፕሽን ላይ ሊንክ አስቀምጥላችኋለሁ እንዴት ኤክስነስ ክሬት ማድረግ እንደምትችሉ፣ እንዲሁም ደግሞ ኤክስነስን ክሬት የምታደርጉበትን ወደ ትክክለኛው ዌብሳይት የሚወስዳችሁን ሊንክ ማለላችሁ። ቪዲዮውን ማይታችሁ ሊንኩም ታገኛላችሁ። ክሬት ማድረግ ነው፣ ኢዚ ነው ማለት ነው። አሁን እዚህ ጋር ናችሁ ብለን እናስብ። ከዛ እዚህ ጋር አሁን እንደምታዩት ኦሬዲ እኔ ዴሞ አካውንትም አለው፣ እዚህ ጋር ደግሞ ሪል አካውንትም አለው ማለት ነው። እናንተ ፕሮባብሊ አዲስ ጀማሪዎች ስለምትሆኑ በዴሞ ብታረጉ አሪፍ ነው። እንዴት ነው ዴሞ ክሬት የምናረገው ብለን ዴሞ ክሬት ስታደርጉ እዚሽ ጋር ኦፕን ኒው አካውንት የምትላለች። ሰዎችን ኦፕን ኒው አካውንት የምትለውን ትነካላችሁ። ከዛ እዚህ ጋር ስታንዳርዱ ላይ ትራይ ዴሞ የሚላለ በቃችን ክሊክ ማድረግ ነው። ከዛ እንደምታዩት ራሱ እዚህ ጋር ሰሌክት ያደርግላችኋል። ዴሞ ነው መረጥ ነው። እዚህ ጋር ደግሞ ሜታትሬደር 5 ላይ ነው ያደረገው። እዚህ ጋር እንደናንተ ምርጫ አሁን እያየን ያለ ነው በሜታትሬደር 5 በሌተስቱ ቨርዥን ላይ ስለሆነ የሜታትሬደር እዚሁ ላይ ይሁን። ከፈለጋችሁ ሜታትሬደርን ማድረግ ትችላላችሁ። እንዲ ክሊክ አድርጋችሁ ሜታትሬደርን በጣም ቆንጆ ነው ማለት ነው። ለዚህ ቪዲዮ ግን እንዲረዳን ሜታትሬደር 5 ላይ እንዳለ ይቆይ። ከዛ ስታርቲንግ ባላንሱ ስንት ይሆን? አሁን ዴሞ አካውንት ክሬት ልታደርጉ ነው። ልክ ሪል አካውንት ትክክለኛ አካውንት እንደሆነ አድርጋችሁ አስቡትና ልክ የሆነ አካውንት ክሬት ስታደርጉ ወይም የሆነ ባንክ አካውንት ክሬት ስታደርጉ ብር ታስገቡበታላችሁ። እዚህ ጋር ስታርቲንግ ባላንስ ማለት ዲፖዚት የምታደርጉት ገንዘብ እንደማለት ነው። እዚህ ጋር 500 ነው የሚለው። እዚህ ጋር እኛ ዝም ብለን ሪል ነገር እንዲመስል አሁን ኦሬዲ ቅድም ያያችሁታላ 142 አካባቢ ያለኝ እዚህ 142 ልበለው ዝም ብዬ ማለት ነው። ወይም ደግሞ 150 በለው $150 አለው ብለን እናስብ ዴሞ አካውንታችን። በተቻለ መጠን አሁን ለምሳሌ ሪል አካውንት ስላለው ነው ከሱ ጋር የሚቀራረብ ወይም ሪል ነገር የሚመስል ብታደርጉት ዴሞአችሁን አሪፍ ነው። በኋላ ለመለማመድ ስትገቡ በጣም ይጠቅማቸዋል። አሁን እዚህ ጋር ከዛ ምን እናደርጋለን ደግሞ አካውንት ኒክኔም እንሰጠዋለን። ስለዚህ እዚህ ጋር ማጎሪያን ስለበራው ከዛ ሌላ ስላለኝ ማለት ነው በዛ ዴሞ። ከዛ እዚህ ጋር ደግሞ ፓስወርድ ነው የምትሰጡት ማለት ነው። ስለዚህ እዚህ ጋር ፓስወርድ ስትሮንግ የሆነ ፓስወርድ ስጡት። ስሞል ሌተር፣ ካፒታል ሌተር፣ ቁጥሮችና ካራክተር ያለው ቢሆን አሪፍ ነው እና ልትረሱት የማትችሉት መሆን መቻል አለበት። እዚህ ጋር እንደዚህ አድርገን እኔ አስገባውለት ማለት ነው ፓስወርድ። ከዛ ክሬት አካውንት ማለት ነው። ከዛ እንደምታዩት ክሬት አካውንት ስትሉት እንደዚህ ክሬት አድርጎላችሁ ቁጭ ያደርጋል ማለት ነው። እዚህ ጋር አሁን አካውንት ፔንዲንግ ላይ ነው ያለው። ትንሽ ቆይቶ
accordance to የሚለውን ይፈቅድልኛል። ይሄው እንደምታዩት ትሬዲንግ አካውንቱ successfully created ሆኗል አለ። ሶ ዴሞ አካውንት ክሬት አደረገ። on the way ዴሞ እንዴትም ክሬት እንደሚደረግ አያችሁ ማለት ነው። ከዛ እዚህ ጋር ግን ትመጡና 3 ነጥብ ያለችውን ወደ ታች ማለት ነው ክሊክ ታደርጋላችሁ። ከዛ አካውንት ኢንፎርሜሽን የምትላለች እዚህ ጋር እሷን ተነካላችሁ ማለት ነው። የዚህ ጊዜ ላይ ሰርቨር ምን እንደሆነ ይነግራችኋል። ከዛ MT5 ላይ ወይም ሜታትሬደር 5 ላይ ሎጊን ስታደርጉ የምትገቡበት የዩዘር ኔሞ እቺ እንደሆነች ይነግራችኋል። ከዛ አሁን ወዴት እንመለሳለን ማለት ነው? ወደ ሜታትሬደር 5 አፕሊኬሽኑን እንመለሳለን ማለት ነው። ከዛ እዚህ ጋር ፋይል የምትላለች አይደለ? ሜታትሬደር 5 ላይ ሆናችሁ እዚህ ጋር ፋይል የምትላለች እቺን ክሊክ ታደርጉና ምን ታደርጋላችሁ? ኦፕን አካውንት የምትላለች እዚህ ጋር ኦፕን አካውንት ስላላችሁ ማለት ነው። ከዛ የዚህ ጊዜ ላይ አሁን እንደምታዩት የኔ ባዶ ነው። ስለዚህ እዚህ ጋር ሰርች ማድረግ ይኖርብናል ማለት ነው። EX ትላላችሁ NESS ኤክስነስ እንደዚህ ነው። ስለዚህ find your company የሚለው እንደዚህ ሰርች ታደርጋላችሁ ማለት ነው። ከዛ እንደምታዩት ልክ እንደዚህ አድርጎ ያመጣላችኋል። ከዛ ኤክስነስ ቴክኖሎጂ የሚል ይመጣል አይደል? እዚህ ጋር ኤክስነስ ቴክኖሎጂ የምትለዋን ክሊክ ታደርጉና ኔክስት ነው የምታደርጉት ማለት ነው። ከዛ ኔክስት ስታደርጉት ይሄንን እንደምታዩት ይሄንን ይከፍትላችኋል። እዚህ ጋር ሶስተኛ ላይ ያለችዋን ነው የምትነኩት ማለት ነው። እዚህ ጋር ያለችዋን ይሄኛው እዚሁ ላይ መክፈት ስትፈልጉ ነው ላይቭ ትሬዲንግ። ይሄኛው ደግሞ ዴሞ አካውንት እዚሁ ላይ መክፈት ስትፈልጉ ነው። እኛ ግን ኦሬዲ ቅድም እዚህ ጋር ከፍተናል አይደለ? ሶ ምንድነው የምናደርገው? አለን ነው የምንለው። እዚህ ጋር ሎጊን እና ፓስወርዱን እናስገባለን። ሎጊን የምንለው የትኛውን ነው? ቀደም ዩዘር ኔም ያልኳችሁ ወይም የMT5 ወይም ሜታትሬደር 5 ሎጊን ቁጥር ይሰጠናል። እቺን ኮፒ ታደርጋላችሁ። ከዛ እዚህ ጋር መታችሁ እቺን ፔስት ታደርጋላችሁ። እዚህ ፓስወርድ የምትለው ላይ ደግሞ ቀደም ይሄንን ስንከፍት የጻፍነው ፓስወርድ አለ አይደለ? ወይም ክሬት ያደረግነው ፓስወርድ እሱን ነው እዚህ ጋር የምናስገባው ማለት ነው። ከዛ እዚህ ጋር ቀደም ያስገባሁትን ፓስወርድ ምን አደርጋለሁ ማለት ነው እንደዚህ አድርጌ ያስገባለሁ። ከዛ ሰርቨር ደግሞ የሚባል ኮንሰፕት አለ። ሰርቨር የሚለው የትኛው ነው? እዚህ ጋር ያለው ነው። ራሱ ይሰጣችኋል ዴሞ አካውንቱን ክሬት ስታደርጉ። አሁን ማሳያችሁ ዘ ሴም ዌይ ነው ሪል አካውንትንም ከሜታትሬደር ጋር ማገናኘት ስትፈልጉ የምትሄዱ። ስለዚህ እዚህ ጋር ያለችውን ሜታትሬደር ስንት ይላል? ትራያል 9 ይላል አይደል? ሶ እዚህ ጋር መታችሁ እቺን ክሊክ አድርጋችሁ ሜታትሬደር ትራያል የሚለውን ፈልጋችሁ 9 ላይ ትገባላችሁ ማለት ነው። ይሄውና ማለት ነው ሜታትሬደር MT5 ትራያል 9 የሚል አለ። ሰርቨር እንደዚህ ትመርጣላችሁ። ስለዚህ ሁሌ እንደዚህ ኮኔክት ስታደርጉ የግዴታ እነዚህ ነገሮች በትክክል ማድረጋችሁን እርግጠኛ ሁኑ። ትራያል ነምበሩ፣ የተሰጣችሁ ሰርቨር ምናምን ሁሉ ነገር አንድ አይነት መሆኑን እርግጠኛ ሁኑ። እዛ ፊኒሽ ነው። ከዛ እዚህ አካውንት የሚለው ጋር ትመጣላችሁ። ከዛ እንደምታዩት ኤክስነስ MT5 ትራያል 9 የሚለው ገብቷል ማለት ነው። ሶ እዚህ ጋር እቺን ክሊክ አድርጋችሁ እቺን መክፈት ነው። ደብል ክሊክ ከዛ ኦኬ ማለት ነው። ኦሬዲ በቃ ምን አደረገልን ማለት ነው። ወደሱ ከፍቶ አሁን የምንገኘው እዛ ላይ ነው ማለት ነው። ከዚህ በኋላ ያው ሊንክ ሆኖ ጨርሷል ማለት ነው። MT5ና የኤክስነስ ፕላትፎርማችሁ ወይም ኤክስነስ ብሮከራችሁ ኮኔክት አደረጋችሁ ማለት ነው። ምንም ውስብስብ ነገር የለውም ጋይስ። ስለተከታተላችሁኝ አመሰግናለሁ። እንዳይበዛባችሁ ነው። በኔክስት ቪዲዮ ላይ ደግሞ እንዴት እዚህ ላይ ማርኬት ኦፕን እንደምናደርግ እና እንዴት ደግሞ ትሬድ ፕሌስ ማድረግ እንደምንችል በሜታትሬደር 5 ላይ አሳያችኋለሁ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ላይክ፣ ኮሜንት፣ ሰብስክራይብ በማድረግ እንዲሁም የደውሏን ምልክት በማብራት ለሌላ ጊዜ የሚለቀቁ ቆንጆ ቪዲዮዎች እንዳያመልጧችሁ አድርጉላለሁኝ። በድጋሚ አመሰግናለሁ። ቻው።